እንዴት ነው? ሄመን ሰላም ነው? 2030 ተጀመረ። ዛሬ ከሄመን ጋር መጥቻለሁ። ያው እንግዲህ ዛሬ ከኔ ጋር ነው ፕሮግራማችንን ወደ እናንተ እናደርሰው። በተለየ መልኩ ለወጣቶች ለ2030ዎች ለኛ ዘመን ተመልካቾቻችን ጥሩ ፕሮግራሞችን ይዘመተናል። አዎ የስቱዲዮ እንግዳ አለን። ፋሽን ፕሮግራማችንና የሴቶች ጉዳይም እንደተጠበቀ ነው። አዎ አብራችሁ እንድትቆዩ ነው መንጋብዘው። ጌታውን አሰፋና ሄመን ከበደ አብራናችሁ ቆይታ እናደርጋለን። መልካም 2030ን እያያችሁ ነው። እንግዲህ ከዛሬው የ2030 እንግዳችን ጋር ተመልሻለሁ። ዛሬ ስለ ኳስ ነው የምናወራው። አንድ በኳስ ዘርፍ ውስጥ ከሚታወቀው ፍሪስታይል ከሚባለው ሙያ ውስጥ ያገኘነው ወጣት ነው። ብዙ ብቃቶች አሉት። የኳስ አደጋገፉም ለየት ያለ ነው። ከምንቴ ካርሎስ ጋር ጥሩ ቆይታ እናደርጋለን። ምንቴ ወይ ግጭ እንዴ ነህ? አሉል እንኳን ደህና መጣ። እንኳን ደህና ቆያችሁ። ሰላም ነው? አሉል ምንቴ ካርሎስ ራስን ያባተን ስም የሰጠው ምንቴ ካርሎስ? አይ ሰው ነው ያወጣል። ሰው ነው ያወጣል። ኦኬ። በጣም ብዙ ሰው ያውቃል ያንተን ብቃት። በተለይ ኢትዮጵያ ውስጥ ብዙ አልተለመደም ይሄ ፍሪስታይል የሚባለው አይነት። ምን አይነት ነው ማለት? ለብቻ የምታደርገው ትርኢት ነው? እስቲ ስለ ፍሪስታይል ነገር የመጀመሪያ ፍሪስታይል ያው ለብቻ መታሳያ ያለህን የግል ታለንትን ብቃትን የምታሳዩ እንደ ሰርከስ አይነት አለ። ያለህን የግል ታለንት የምታሳይበት ስፖርት ነው በኳስ ማለት ነው። ብዙ አይነት ፍሪስታይል በዳንስ አቃለው። አዎ ዳንስ ፍሪስታይል፣ በዘፈን በራፕ ፍሪስታይል አለ፣ በእግር ኳስ ፍሪስታይል፣ የሳይክል ፍሪስታይል አለ ምናምን፣ ብዙ በብስክሌት በመናም የዋና ምናምን። ከዚህ መሀል አንዱ ፉትቦል ፍሪስታይል ነው። በአለም ደረጃም ይታወቃል። አዎ ውድድሮች አሉት። ክለብ ትጫወት ነበር በፊት ኳስ ምናምን? ያው ሞካከርናል። እሺ አመርቂ አይደለም? አመርቂ አይደለም። አልተሳካም። እንትን እኔ በጣም ኳስ እንትን አረግ ነበር። በቃ ኳስ ይበላል የሚባል ተጫዋች ታውቃለህ? እሺ በጣም ኳስ ይዛሉ። አልልቅም። አዎ አታቀብልም? አልሰጥም። ፍሪስታይል ሪዘ ሜዳ ገባ ለብቻ ፍሪስታይል ሳሉን። ያው ኳስ እንደማንኛውም በቃ ስትነሳ ኳስ ተጫዋች ለመሆን ነው የምትነሳው። በቃ ኳስ ተጫዋች ነው ሆኖ ማንኛውም ልጅ እንደሚነሳው ማለት ነው። እና ግን ኳስ ስንጮህ ሰፈር ውስጥም ክለብ ውስጥም ስጮህ አልሰጥም። ከያዝክ አትሰጥም? የግል ታለንቴን በቃ የኔን ታለንት ሰው እንዲያይ ይፈልጋሉ። አሁን ፍሪስታይል ለብቼ የማረጋቸውን ነገሮች ሜዳ ውስጥ ስኬሊን ምናምን እንዴት እንደሚቃጠሉ አሰብኩት። አሉ አሉ የሚጫወቱ ልጆች አረ በእግዚአብሔር ስጠኝ ምናምን ጎል ላይ እንደዚህ እያሳየኸው ስትቀባ እና ማንም ደግሞ በአጠቃላይ በህይወት ሰጪ ስትሆን ነው ሰው የሚወድ። ሰጪ ነው ሰጪ ነው እና እፍን ነው። አንተ ደግሞ ሶስት ተጫዋች ምናምን አጥፌ እኮ ጎል ከማገባ አራት ተጫዋች ካጠፉኝ ደስ ይለኛል። ሰርቪስ ቁጭ ብል እንዴት ነው ያጋጫቸው ምናምን። አንተ ትርኢቱ ነው ይመቸ? አዎ ሰውም አሪፍ ነው። የሆነ አሁን ኔይማር ሮናልዲኖ ሰው የሚወደው እኮ ደረቅ ጨዋታ ይጩት የሆነ ቄንጥ ምናምን የሆነ ነገር ኡ ያስብላል። ከጎል በላይ ያስጫዋል። ያ ሰውም የሚሰጥ እንትን አለ። የሆነ ሲያጨበጭብልህም ትደግሟል። ግን አብዛኛው ይበላሻል። አዎ እንደዛ ሲሆን ቅድም ስለሆነ አብዛኛው ይበላሻል። አሁን በትክክለኛ ኳስ ኮንትሮል ማድረግ እየቻልክ እስኪ የሆነ ነገር ልሞክር ብለህ ዞር ልበል ሊጠፋ ሊበላሽ ይችላል። ውጤት ይፈልጋል ምናምን ተፈላጊነት በጣም ይቀንሳል። እና የሆነ ሰዓት በቃ ምንም ሳስበው በረኛ ቁጭ አድርገህ ሳስበው ሊጎሪ እንኳን ምታ ብትባል አንተ ቄንጥ ነው የምታስበው። ስቻ ቃሉ እንደዚህ ስታቃ ታውቃለህ? እንዴት ፓኔንካ የሚባል ምታለ እሺ እንደዚህ ቺፕ ነገር ነው የምታነሳት። እና በረኞ ሲወቅ መሀል ላይ ነው እያያት ቀስ ብላ ነው ገቡ እንደዚህ ነገር እና በቃ እንደዛ ለምታ መምታት አለብኝ። ደግሞ ወሳኝ ጨዋታ ነውና ምናምን ስመተው እንትን አፈሩን አነሱት። አፈር ሄዶ ከስር ነገር ነው የሚመነስ። ከስር ነው ቺፕ ነገር የምታረገው እንደዚህ ነገር ብሎ በቃ እና አውቀን እንደዚህ ይመታላሉ። ያዙ የቀልድ ነው ይመስሉ ተጫዋቾች ራሱ ሊመቱኝ የገራ ስጠ እንዴት ቀልዳለ ምን እንዲያ እንዲያ ሊመቱ 11 ወደ አንተ አንተ ቄንጡ ነው ትዝም ብታገበው እኮ ያደንቁሃል፣ ይበልጥ ትደነቃለህ፣ ታውቃለህ። ግን ኮንፊደንስ መሰለኝ እንደዛ የሚያደርግ ኦቨር ኮንፊደንስ ሲኖር ምናምን እንደዛ አይነት ነገር ታደርጋለህ። ግን ሪስክ አለው በጣም በጣም። ከዛ ግን ራስህን ስታየው በቃ ብዙ ነገርህ ወደ ፍሪስታይል የእግር ኳስ ውበቱን የማሳመሩ ላይ እና ብቃቱ ላይ ሲሆን
ወጣ? አዎ የሆነ ሰዓት ምን ሆነ መሰል ራሴን አገኘሁት መሰለኝ። ማለት በቃ አልችልም ኳስ ኮንትሮል አድርጌ አንድ ሰው ካላጠፍኩ ወይ የሆነ እንደዚህ የሆነች ነገር ካላሳዩ አልሰጥም። ኦኬ እና የሆነ ጊዜ ስህተትን ማመንም ጥሩ ነው። ከሰው ጋር ተከራከራለ አይ ምን ታይችልም ምን ታይችልም በቃ ምን ታይየግለ ተጫዋች ነው አይችልም ፉትሳል አስገቡት ሆነ እዛ አይን አንዳንድ አሰልጣኞች ምን ታይ እዛ መስቀል አደባባይ ሄደ እዛ አዛው ደሶ ሹዋል አይ ተባላለ ብለህ አሚገርም እንትኑ ሹ ቄንጡ ምናምን ኳስ ባይደርሰኝ ራሱ ያለ ኳስ አሳያለሁ። እንት ይሄ ምንድነው አንዳንድ አሰልጣኞች ይሻላል ቢጊ ባስገባ መልክ ተሰራለ ምናምን በፀጉር ስታይል ምናምን ብቻ ስዋይን ውስጥ ተገባል። አይ ማንዴ ይመጣ የተለያየ ብቻ አቋም ራሱ ለየት ይላል የሆነ ስታይል ሰው ውስጥ ተገባል ያ እንትኑ አይለቀ። እኔ አሁን ምን ጎርቶኛል መሰለ ከተጫዋቾች የግል ብቃት ከመት ባለፈ የተለያየ ይሄ አለ የፀጉር ስታይል ምናምን ይሄ ማለት ተገብ ያለው ነገር ላይ ታተኩራል እንደነገርኩ ማለት ነው እይቶ ስለመግባት ማለት ነው። ከዚህ ሆነ ሳሳሰው አይ በቃ ፍሪስታይል አይ ነበር በፊት አቋሉ ፍሪስታይል ይባሉ ስፖርት ምናምን ከ2014 የብራዚል ዓለም ዋንጫ ጀምሮ ማለት ነው። ግን ያው ፍሪስታይለር ሆናሉ በያስብ ያላቅ ግን ይመቸኛል። ከዛ ብዙ ሰዎች ደግሞ ፍሪስታይል ብትገባ ምናምን አሪፍ ነው ምናምን የሚሉ ሰዎች ነበሩ። ከዛ አቆምኩኝ በቃ ኳስ አይ አቁም ያለው ምናምን ብዬ ምን ሆንክ ምናምን ሲሉ ፍሪስታይል ደግሞ ፍሪስታይል ጀመርሽ አሁን በቃ እያበድክ ነው ምናምን አሉኝ። ብዙ ግን ለራሴም እርግጠኛ ነበርኩኝ። ለምን ኳስ ምናምን ሲሆን ቲምወርክ ነው በቃ ቲምወርክ ነው። ሁሉም የራሱን ስህተት ያቀርባል። አሁን እኔ ብቻ ስህተት እኮ ላልሰራ እችላለሁ። አንዳንዴ በቃ የብዙ ግን ሁሉም ስበብ ትስጣጣለህ እንትና ነው እንትና ነው እንትና በግል የምሰራው ነገር ከሆነ ግን ኃላፊነቱን ትወስዳለ። ከዛ ፍሪስታይል ምናምን ትሬኒንግ ምናምን ጀመርኩ። ቤዚክ የሆኑ ነገሮች ስለነበሩኝ አልከበደኝም። ከዛ ሳዩ ምናምን አስፋልት ላይ ምናምን ወጥቼ የሆነ ነገር ምናምን ሳሳይ አድናቆቱ በጣም አለ። በቃ አሪፍ እየሆነ መጣና ከፍ አድርጌው መጥቶኝ እንትኑ ሌቭሉን አሳደኝ። ወደ ራስህ በቃ ወደ ሙያ ለማድረግ ወደ ራስህን ወደ ማግኘት ገባህ ማለት ነው። አሪፍ ነገር ነው። ላይክ በቃ ቅድም አንተ እንዳልከው ስተትህን ማመንም ጥሩ ነው። የሆነ ነገር ታያለ እንዳልተሳካ ጥሩ ነገር ጥሩ ያረከው እንዳልሆነ ከተሰማ ወዲያውኑ ውቅ አውቀህ ጥፍ ስትል የተሻለው ነገር ላይ ተመጣለ ችክ ብለህ እዛው ስታደርገው ግን ስራውንም ታበላሽዋለ አንተም ደግሞ ጊዜን ትጨርሳለና። አርናቆቱ አሁን ማንንም ሰው ፍሪስታይል ምናምን ሲባል አይተቸኝም አቋሉ። ግን ኳስ ውስጥ ሆነ አንተ ተጋፍቶ አይጩት ማይሮጥ ሰው ምናምን አረን ይሮጣሉ እንዴ እኔማ ኳስ አስጠላሉ ልትል ይችላል እንትን ሽንፈትን ምናምን ለመደበቅ። ግን ትክክለኛ ቦታን ይሄ እልህ መጋባቱ ጥሩ አይደለም ብዬ ይሄ መክሊትን ማውቁ አሪፍ ነው ብዬ አስባለሁ። ለወጣቶች ራሱ በጣም ይጠቅማቸዋል። መክሊትን ስታቅ ትሳባለ ያ ነገር ራሱ። ከዛም በኋላ ማንንም ሰው እኔ አሁን እርግጠኛ ሆኜ የምነግረው ኳስ ውስጥ ሆኜ ቢሆን እንደዚህ አሁን ያለሁበት ደረጃ ላይ አልደረሰም። እዚህ አልመጣም ነበር። እዚህም አልመጣም በእርግጠኝነት የምነግረው ማለት ልጮት ይችላሉ። አቬሬጅ ተጫዋች በቃ እንደ ማንኛውም ተጫዋች ብሔራዊ ሊግ፣ ሱፐር ሊግ ምናምን በቃ አሉ። አሁን ጓደኞች ኳስ ይጮታሉ፣ ግን ያው ይጮታሉ። አንተ በአቋራጭ ይርክ ምናምን። ስለዚህ ቦታህን ማወቅ ነው የጠቀመ። አዎ ቦታህን ማወቅ፣ ታለንትህን፣ ፍላጎትህን ማወቅ እና በዛ ላይ ደግሞ ጥረት አደረክበት። አሁን በጣም ብዙ ትርኢቶች እያየሁ ነበር፣ ቪዲዮ በጣም የሚያስገርሙ ነገሮች ነው የምትሰራው እና በደንብ እውቅናውም እየመጣ ነው። አንተም ለሌሎች ይሄ ሞዴል እስከ መሆን ደረጃ ድረስ በዚህ በፍሪስታይሉ ገብተሃል። በሙያዬ አናጺ ነኝ አልክ ማለት የእንጨት ስራ ፈርኒቸር ነበርኩኝ በፊት ላይ። እሺ ሀይ ስኩል እንደጨረስኩኝ ቴክኒክና ሙያ ምናምን ተምሬ እንትን ገቡኝ። በቃ ማለት ኳስ ስትጩት እንትን ገንዘብ ያስፈልጋል። ትጥቆቹ ውድ ናቸው፣ ታኬታ ምናምን። እነዛን ደግሞ እኔ ከሰው ጫማ ምናምን መጠየቅም አልፈልግም ነበር፣ ከቤተሰብም ከመጠየቅ ምናምን። ስራው ላይ ገቡኝ ተምሬ እና ደስ ይለኝ ነበር። ደግሞ አርት ይመቸኛል፣ ጥበብ። ከዛ እዛ ላይ ብዙ ቆይቻለሁ። አንድ በትምህርትም በአጠቃላይ አመት ሁለት አመት ሰርቻለሁ።
እንደውም እየነገርከኝ ነበር ቀልዱን እኔ በጂም በግሬም ሙያ ያለኝ ሰው ነኝ ብዙ ሰው ማለት ነው ኳስ ትጮት በቃ አይ በቃ በኳስ እኮኛ ማይሳካ አንተማ ኳስ ትጮሽውትን ምናምን በቃ ተባራል ደሙ እንዳትመጣ ተብላለ ተባላለ እሺ አረ ላንተ ይብላኝልን የጂም ያለኝ በጂ ይሰራል በግሬ ባይሆን በጂ እዛ ደሙ ሲሰራ ከዚህም ተባር አባራሉ ምናምን ይላል ከእንጨት ስራ አረ አልሰማም እኔ በግሬ መስራት እንደም በግሬ ምበል አው ሙያ ሚያስ ጥሩ ነው በጣም በተለይ በወጣትነት በብዙ ሙያ ውስጥ መግባት ለብዙ ነገር ይጠቅማል ደጋፊ ነህ የምን ደጋፊ ነህ ኳስ ያርሰናል ደጋፊ ያርሰናል አቤት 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 ጓራራና ነው ይላሉ ያርሰናል ደጋፊ ሲገኝ ይላሉ በጣም ወተት አለቀብን ምናምን ይባላል ግን አሁን ምን አይባልም አሁን አይባልም አቀቺ ሁለት አመት ተሻሽሏል አረ በዚህ ባሁን ራሱ በጣም ብዙ እኮ ቆሽት የደበረበት ሰው አለ ባስቱን ቪሎና በሙኒክ ሽም አዎ በተለይ ያስቱን ቪሎ ብዙ ሰው ንቅሳት አለኝ አልከኝ አዎ ያርሰናል እስቲ እሺ ዋንስ ኤግነር ኦልዌስ ኤግነር ማለት እንዴት አሰብከው ኳስ በጣም ነው ወደ ያርሰናል ይሄ ይለያል ይሄን ማለት ቢሸ ደሞ የተነቀስኩትም አርሰናል ያን ያለ በቃ አሸናፊ ሆኗል ነበር ዋንጫ እንደማይበላ አቋሉ እሺ አንድ 9 8 አመት ይሆናል ከተነቀስኩት ዋው የመጀመሪያ ታቱ በሉ በቃ እና ነቃሹም የተገረመ ነበር ጓደኛዬ ስትነቀስ አዎ በቃ ነቀሰኝ ምናምን ከዛ በቃ ብዙ ሰው እንት ነው ይመስለው ስዕል ነው እንደሚል ማለት እንደዚህ አምረ ነው የውነታ ይመስለው የሚለሽው አለ ምናምን ግን ባለ ነቀሰውም በያቃሉ ማለት የሆነ ጊዜ አሁን አጠፋው በቃ ሌላ ነገር ደርብበታሉ በያስብ ያቃሉ ማለት በቃ አርሰናል ስታዩ ምንም ዋንጫ የሚደርስብ ደሙ አንተ የናተን እንኳን ፎቶ ሳትሰራ ዴታ አርሰናልን ምናምን ይልሰው ማለት ብዙ ሰው ባስ ውስጥ ምናምን ይይርኩ እንደዚህ ትይዛለ እሺ ይስቃሉ ያዩት በኒድሜ እና እኔ አላወኩም ምን ምንድን ምን አለብኝ ምናምን ላሉ ታቃለ ካላካሱ ማለት ደሙ ጊዜው አርቴታ እንደያዙ ነበር ሽንፈት በጣም በስቷል ምን ያለ እንደምቀጥል አስቡ ነውና በብረቱም ነው እንትና ፎካስም ትነበለ ሶሲያይ ደግሞ ነው ሶሲያይ ደግሞ በጣም በቃ ሲስቅ ምናምን ታያለህ ግን አሁን ደግሞ አሁን እንደዚህ ሲሆን አርሰናል ደግሞ ደስ አሁን አሪፍ ውጤት ላይ ነው ያለው አሁን ዋንጫ በልቶ ብነቀሶ አስመሳይ ለትሌት ይችላል እኔ በመጥፎ ጊዜያቶች ጊዜ ነው የተነቀሰው አይ አሁንም ራሱ ብዙ ነገሮች ስላሉ እንደውም ዋንጫ ካልበለ አጠፋዋለሁ ይልከኝ ነው እኔ ያልኩኝ ነው አሁን ግን አሁን ጥሩ ነው ብለ ታስባለ ሰዎች እንደ በዚህ ደረጃ ለኳስ እስከመነቀስ የሚያደርስ ነገር ውስጥ መግባታቸው ጥሩ ነው በያላስ አይ አልመክረም ያንተ ደግሞ የሚገርመው ጭራሽ የእግር ኳስ ተጫዋች ስሙላ ነው ስምም ነበር ሲደብር ሁላ ኳስ ስም እየፈለከ ነው ደፊት በጣም ኳስ ወደ ነበር እሺ ኳስ ሞደድ ስለ የማን ስም አለ አሁን ለምሳሌ የመጀመሪያ ከአርሰናል በፊት ራሴ ነኝ ነቀስኩት ነበር እዚህ እሺ ፈርናንዶ ቶሬዝ አሳሙኤል ያ ሎረን ኮስሊኒ ብዙ ሰዓት እና ጀመረ አሁን ይሄ ካልተጠጠ ነው ምን ሊጸጸት ነው ተሰኛለው የታዳጆች ስሙ ማለት ነው አዎ ጣፍቷል እየጠፋ ማለት በደብ እንትን አልመጥቶም ነበርና ግን ይሄ በጣም ይቆጭ ሰው አነቦ ማይታይም ግን ቢታይ በጣም ይቆጨኛል ደስተኛ አይደሉም ያነነ በማረግ አሁን ምንድነው መሰለ በዚህ በኳስ አደጋገፍ ዙሪያ ላይ ስንደግፍ ጥሩ መደገፍ አለብን ማለት ያው ፓሽን ነው ውበት ነው ኳስ በጣም የሚወደድ የስፖርት አይነት ነው ነገር ግን አደጋገፎች መስመር የሚስቱበት ጊዜ አለ ራስን እስከመጉዳት እና ደግሞ ትክክል ያልሆኑ ነገሮች ውስጥ የሚያስገቡበት ጊዜ አለና በዚህ ጉዳይ ላይ ምንድነው የምትለው አንተ እንደዚህ አይነት ወጣቶች አጋጥሞ ከራስህም ጀምር ጨምሮ ምትለይ ነገር ምንድነው ባደጋገፍ ላይ ይሄ ባደጋገፍ ላይ በጣም ስሜታዊ ሞል ልካርልም ይልማ ትደግፋለህ እነሱ ነው በጣም ነጮቹ ደስ የሚሉኝ ያ ያሉ ከዛ ምንም ስሜታዊ አይሆኑ አጨብጭቦ ምናምን ነው የሚወጡት በቃ የሚገርም
እዚ አርሰን ዌንገርን በጣም ጫና በነበረባቸው ሰዓት እንኳን እዛ ከመጮ እዚ ምጮ ይበዛል። እዚ ሲቸነፈ አንዳንድ ሰው የሚፈነከት ሰው አለ የተፈነከተ ምናም ጓደኛ አለ ምናም በቃ ብዙ ነገር ብዙ ሰዎች ራሳቸውን እስከማጥፋት የሚደረሱ ሰዎች አሉ። አንዳንድ ሰው ኳሳይቱ ገብቶ ባርሳናር ሽፈት ሚስቱ ላይ የሚጮ አለ ምናም ስራውን ሁሉ የሚረሳሰው አለና ይልክ አይደለም ስታይ ሲያሸንፍ በመጠኑ ደስታም በመጠኑ ሲሸነፈም ሽንፈትም ማመን አለበ። አይኖም ያናደዱ ጨዋታዎች ሊኖሩ ይችላሉ ግን ስሜት ይበዛል ልጆኚ ማለት ነው ሰፈራችን ሊስት ይባላል እና ጨዋታ ሻምፒዮንስ ሊግ ምናምን ካለ አቤት መግባት የለብኝ አልገባ እራት ወይ እራት ልበላ ከገቡ አልወጣም አቋሉ ሰይዘውን መቅረት ያለብኝ እና በቃ ቢግ ሰከንዳንዲ በቃ አትወጣም ተባለ ተኝቺ ጮሁቱን አቋሉ ሊያርሳል ለጋፊ አንድ ገባ ጧት ሲስለስ እና ሶስት ላንድ አለቀ አላሉ አዎ እንዴት ብቻ ይሄ ያደጋገፍ አይነቱ በልክ ይሁን ነው በመጠኑ መሆን አለበት እንደኔ እንዳትነቀሱ አዎ እንዳትነቀሱ አዎ እንዳትነቀሱ በዚህ ሙያ በዚህ ታለንት ምን መድረስ ታስባል በዚህ ስፖርት እንዳመጣጤ ስኬታማ ነኝ በጣም ብዙ ነገሮችን አርጋለሁ አሁንም እየመጡ ያሉ በጣም ብዙ አሪፍ ታዳጊዎች አሉ እኔናሪ አርጉ ይሰነሱ በጣም የተለየ በጣም ይገርም በቃት ያላችሁ ምናምን እና ውድድር ማዘጋጀት ፈልጋለሁ እዚህ ሀገር ላይ እና ውድድር አዘጋጅ ፌዴሬሽን እንዲቋቋም ፈልጋለሁ እንደ አንድ ስፖርት ብዙ ስፖርት አይነቶች አሉ ከዛ ውስጥ አንዱ ሆኖ ፌዴሬሽን አቋቁመን አሁን ኮሚኒቲ እየፈጠርን ነው ከዛ የሚወዳደሩ አገርን የሚወክሩ ልጆች ለምን አሁንም አሉ ለመወዳደር ዝግጅት ያደርጉ ያሉ ናይጄሪያ ላይ የአፍሪካ ፍሪስታይል ቻምፒዮንሺፕ ይዘጋጃል እዛ ለሚሄድ ያሉ ልጆች አሉ ግን አብዛኛው አሁን በግል ነው ፌዴሬሽን ምናምን ሲሆን በናሽናል አሸናፊ ሆኖ ነው ለዛም ሄደው ማለት ነው ነገሮች አሪፍ ይሆናሉ እንደዛ ለማድረግ በዚህ ስፖርት ላይ አሻሪን ለማሳረፍ በጣም አስባለሁ እንደሚሳካልህ በጣም እርግጠኛ ነኝ በርታ አሁን ምንድነው ኳስ ምናምን አታሳየንም አው ማሊያም ትችላለህ እስኪ ለማለኔ እኔ ማለኝ እንዴስ ይያለው ወይሮች እስኪ እኔና ኳስ ጭራሽ የለንበትም እስኪ ሞከር ኧረ ተው ሞከራት እንዴስ ወርድ ለመሳቅ ነው አይ አይደለም በዚህ እንዴት መስራት እንደሚቻል እኔ ራሳይ እንዴት መስራት እንደሚቻል አንተ አሳይ እሺ ደስ ይለኛል እስቲ ሞክረውና ማሊያችንን ለብሰን እንምጣ እንግዲህ መተናል መተናል እንደዚህ አምሮብኝ አው ተባበይራይ ቡድ ይሁን ራሴን በመስታወት ሳይው ኳስ ውስጥ ልግባ እንዴ አልኩ ደስ ነው እንዴ ተፈጠረኩት አይ በጣም አምሮባል ጥሩ ነው ያር በጣም አው ቪዲዮን ብቃቴን ስታይ ምን ልትል እኔም ይፈራው ተስሩ እስቲ አሰይ ምንድነው የሚደረገው እስኪ ማንጠባጠብ ምን ያለ ተበራክ ተጥቀብቻ ነኝ እኔ ማለት እንዴ እንዳረግ ነው የምትፈልገው እስኪ አዋ እንደና ነገር አለ ያጠይቅ እስኪ ሊ ጭራሽ የለውበት ምን ሲጀመር ራ 10 አንጠባጠብ እስኪ 10 ፈስማ 10 10 ኩበት በጣም ትንሽ ነው እስኪ 10 እኔ ተጥቀብቻ ነኝ አልኩ 1 2 3 እሺ ቀላል እንትን ላሳይ ብዙ አይነት እንትን ነው የምታሳየው አንተ እንዴት ተለማመድካቸው ግን ቀስ በቀስ አዎ የከበደህ አልነበረም ማለት ምን ያህል ጥረት አድርገሃል ወይስ ዝም ብሎ በቃ አይ ይኖራል እንጂ ይከብድ ለምሳሌ መጀመሪያ ጀርባዬ ላይ አስቀመጥኩት ከባድ ነው እሺ ጀርባዬ እንደዚህ ለማስቀመጥ ማለት ነው ይቻውን በጣም ብዙ ጉት ታፈጋለች እንዴ ስታያት ቀላልለች አሁን እዚ ያት ይሁን ዳኒ አስኔ ኮይ እኔ በጣም ቀላል ነው አንዴ ላሳይ ፈልጋል ማውረድ ራሱ ከባድ ለማንኛውም ከባድ ነው በጣም ካው ይከብዳል ፍሪስታይል ከባድ ነው አሁን አንተ ትክክለኛ ፍሪስታይል ሆኖ እንዴ ነው የሚሰራው ሚሊዮን ያንተን ብቃት ታሳየናለህ
እኔ ይኸው ደጋፊው ይኛለሁ ዛሬ የዘነጠ ደጋፊ በጣም ነው የሚያምረው ቲንኪው በጣም አሪፍ ነው አስደምመኛል ዛሬ ከኛ ጋር ስለነበርክ ምንቴ መተህ በቃተን ስላሳየን ስላወራን በጣም ደስ ብሎኛል አመሰግናለሁ እኔ በጣም ነው የማመሰግነው ቲንኪው በርታ እንግዲህ 2030 ነው ያያችሁ የምትገኙት ዛሬ ከምንቴ ካርሎስ ጋር ነበርን እዚህ እንደምታዩት ጥሩ የኳስ ብቃት አሳይቶናል በኳስ አደጋገፋችን ላይ ደግሞ ወጣቶች ወደ ራሳችን እንድንመለከት እንድናስተውልም አንድ የሆነ ነገር እንዳገኘን ተስፋ አረጋለሁ 2030 ይቀጥላል ከኛ ጋር ነው